በኛስ ለም የሊድ ወለም ይውለድ ወለም የኩለሁ ኩፉን አሐድ አላህ አንድ ነው ብቸኛ ተመላኪ ነው የፍጡራን ሁሉ መጠጊያ እሱ ነው የነ ኢሳም ጭምር የነ ጅብሪልም የነ ነብዩ መሐመድም ጭምር ለም የሊድ አልወለደም ወለም ይውለድ አልተወለደም ወለም የኩለሁ ኩፉን አሐድ ለሱም አንድም ቢጤ የለው ይሄው እነዚህ ሰዎች አይበቃም አትበል ነብዩን መጥራት ይሏል አዎ አይበቃም ይበቃል ካላችሁ ከቁርአን ማስረጃችሁ ነው እኛ ይልቁን ምን እንነግራቸዋለን ምን ብለን ኢሳ የት ነው ያለው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የት ነው ያሉት ብለን እንጠይቃቸዋለን ኢሳ በህይወት አለ ወይ ወይስ ሞቷል እንላቸዋለን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በህይወት አለ ወይ ወይስ ሞቷል እንላቸዋለን መልሳቸው ምን ይሆናል ኢሳ በህይወት አለ ሁለተኛው ሰማይ ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሞተው አይሻ ቤት መዲና ውስጥ ተቀብረው ጥሩ ኢሳን አላህ ምን ሲል ይጠይቀዋል አንተ ኢሳ ሆይ እኔና እናቴን ከአላህ ሌላ ሁለት አማልክት አድርጋችሁ ያዙ ብለሃል ነው ይለዋል አሁን የት ያለው ነው አላህ እንደዚህ ብሎ የመልቂያ ማላ የሚጠይቀው ሁለተኛው ሰማይ ላይ አይደለ እዚህ ምድር ላይ ሆኖ ጴንጤዎች በትልልቅ ስፒከር ኢየሱስ ጌታ ነው ብለው ይጮሃሉ አይጮሁ ሁለተኛ ሰማይ ሆኖ አልሰማቸው በህይወት ኖሮ አልሰማቸው እሱ ደንግጦ ምን ይላል قال سبحانك ጥራቻ ይገባህ የኔ ጌታ ሆይ ما قلت لهم الا ما امرتني به አንተ ያዘዝከኝ እንጂ እኮ ሌላ ነገር አላልኳቸውም ይላል በምን ነበር ያዘዛቸው اعبدوا الله ربي وربكم هذا صراط مستقيم አምልኩ የኔን ጌታና የናንተን ጌታ ይሄም ቀጥተኛው መንገድ ነው ብቻ ብሎ ነው ኢሳ አስተምሮ የሄደው ስለዚህ ሽርክ ቢዳ ይሄን উম্মা ጠቅሞታ ያቅ উম্মው ከምንም ጊዜ በላይ ዓለም ላይ ውርድትን እየቀመሰ ያለው উম্মት መሐመድ ነው ሰለላሁ ዐለይሂ ወሰለም እነዛ የነብዩን ሱና ያዙት ሰዎች ሁሌም የበላይ ከመሆን አይወገዱም እስከ ቂያማ ድረስ ነገር ግን ይሄ 1.7 ቢሊዮን ነኝ ይያለ የሚፎግረው ራሱን በቁጥር የሚሸውደው ትውልድ ስለ ሰላት ምናምን አልመጣላችሁ ሰላት ማወዳደር አይደለም አቂዳ ሳይስተካከል ስለ ሰላት አይወራ ፈጅር እኮ አይሰግድም ሴቷ ትቀነደባለች አንመጣም እዚህ ውስጥ አቂዳ ነው ጥያቄው ይሄው አይበቃማት በል ነብዩን መጥራት እኛ አንፈራም እሳቸውን በመጥራት ላይ የመሳሰለው የሚባልበት ዘመን ላይ ደርሰናል ከአላህ ውጭ አይደለም ነብዩ ሰለላሁ ዐለይሂ ወሰለም የሞቱት በህይወት ያለውን ጅብሪልን ሚካኤልን ኢሳን ሌሎች አካላትን የጠራ በጠቅላላ في الدنيا والاخره ያፍራል ጥሪ ለአላህ ብቻ ነው የሚገባው አላህ ምን አለ وان المساجد لله ጨርሱት ፈላምን ታድኡ وان المساجد መስጂዶች በጠቅላላኮ ሊላህ ለአላህ ናቸው ሁለት ተፍሲር ተሰጥቷል አንደኛ ሰባቱ የስጁድ አካላት ለማን ናቸው ለአላህ ናቸው ሁለተኛ ምድር በጠቅላላ ያላህ ናትና በዚህ ምድር ላይ አላህ እንጂ ማንንም ልናመልክበት አይገባም አረ ከዛ አንቀጹ ምን አለ ሲቀጥል ፈላ ክልከላ ነው ተድኡ አትጣሩ ከማን ጋር ማ አላህ አራት ነጥብ ማ አላህ ከአላህ ጋር አንድንም አካል ማ አላህ በቂ ነበር አይደል አዛኙ ጌታችን ግን ተውሂድን ከምንም ነገር በላይ ስለአብራራው ምን አለ አሐደን ብሎ ጨመረበት ፈላ ተድኡ እኮ በቂ ነበር አሐደን ሲል ጅብሪል ወጣ ከዚህ ውስጥ ሚካኤል ወጣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወጡ ኢሳ ወጣ አንድም አካል ከአላህ እኩል ወይንም ከሱ ጋር አብሮ በሳምንት አንዴ የሚሆን በአመት አንዴ ሊጠራ ይገባል